ጠናስጥልን እንደምን አረፈዳችሁ ከፖሊሳይና ወንጀል ነክ ዜናዎች ጋር ሉሊሻ ንጉሴ ነኝ አዲስ አመት የሰላም የልማትና የብልጽግና እንዲሆን የአዲስ አበባ ከተማ ነዋሪዎች መልካም ምኞታቸውን ገልጸዋል በአዲስ አመት ከጸጥታ አካላት ጋር በትብብር በመስራት ሰላማዊ ሀገር ለመገንባት የሚደረገውን ጥረት እንደሚያግዙም ነዋሪዎች በአስተያየታቸው ተናግረዋል ዘገባው የስለሺ አስማረ ነው ቀጥሎ ይቀርባል የ2013 ዓመተ ምህረት መልካም ዘመን ህዝብ እንዲህ የሚሆነው በሙሉ ሁሉን ነገር ጌታ አስተካክሎ የሰላም የፍቅር የጤንነት የደህንነት ሰላም መልካም አመት እንዲሆንልን እንመኛለን በ2013 ሀገራችን ሰላም ሆኖ ዜጎች በሰላም ወጥቶ በሰላም እንዲገቡ ልማታችንም እንዲፋጠን ሁላችን ፍላጎት ነው ለ2013 አዲስ አመት ኢትዮጵያ ሀገራችን የኮሮና የተባለው በሽታ ጠፍቶልን አንድ ሆነን በህብረት ተባብረን የብልጽግና አመት እንዲሆንልን በፍቅር ልዩነት ሳይኖረን እኛ ሁላችንም ኢትዮጵያኖች ኢትዮጵያዊ ነን ከጥንት እስከ ዛሬ ድረስ የምናውቀው በአንድነታችን ነው አሁንም አዲስ አመት የሰላም ሆኖ ሀገራችን ሰላም አድርጎ ልዩነት ሳይኖረን ሀገራችን ወደፊት የብልጽግና ዘመን እንዲገጥማት ነው የምመኘው ህብረተሰቡም ደግሞ ትብብር ማድረግ እንዳለበት ሌባ መዋጋት እንዳለበት ቀን ከሌሊት ሰርቶ የሚመጣ በስርዓትና በአግባቡ ከፖሊስ ጎን ሆነን በህብረት ማህበር እድር በጋራ ከፖሊስ ጋር አብረን ተቀናይቶ መስራት የግዴታ ፖሊስም አለበት ህብረተሰቡም አለበት ፖሊስ ሚና ብቻ ሳይሆን የኛም የገላችን እንደዚህ አይነት ነገር ሲከሰት ወዲያውኑ ለፖሊስ ማመልከት ይሄን ነገር ደግሞ የኔ ነው ብለን እንደራሳችን ሁሉን ወንጀል መከላከል አለብን እኛ ኢትዮጵያውያኖች ፖሊስ ትልቁ ሚና መጫወት ያለበት ከህዝብ ጋር አንድ ቅንጅት አድርጎ ከህዝቦች ጋር ባለው እንትን አንድነት ኢንፎርሜሽንን ከህዝቦች ጋር ቅንጅት በመፍጠር የተቻለውን እያደረገ ነው ፖሊስም ልዩነት ሳይኖረው ፖሊስ ወታደር ማለት የህዝብ ነው የብሔር የጎሳ ልዩነት የለውም የአንድ ሀገር ነው የህገ መንግስት አገልጋይ እስከሆነ ድረስ ፖሊስ እነዚህን ተግባሮች ልዩነት ሳያደርግ በብሔር ልዩነት ሳያደርግ በህዝቦች አንድነት በማመን በመተባበር ይህን ነገር በመቀጠል አንድነቱን መግለጽ አለበት አሁንም እየገለጸ ነው